ስራዬ ለጀኔሬሽን እንዲያልፍ ነው ካልኩ እኔ የልጅ ልጄ ግኒን ካምፓኒ ሌጋሲ እንዲያስቀጥል ፈልጋለሁ። ግን እዛ ቲክቶክ ላይ ያ ሴት ከሰላሳ ዓመት በኋላ ያ አይነት ፊዚካል አይኖራትም ይሆነኝ። ፈለገ ብዙ ላይክ እና ብዙ ኤም ብታገኝ ማለት ነው ብታንቀጠቅጠውም ምንም ትርጉም የለውም። 15 አሰራለሁ ብለኛል። 24 ዓመት ነው። ገልፍሬንድ አለ አለኝ። ሃው ዱ ዩ ማኔጅ ታዲያ ታይም? የዛሬው እንግዳችን ወጣት ስራ ፈጣሪ ነው። ብዙ የቴክኖሎጂ ፓተንቶች በስሙ አሉት። እስከ ጠቅላይ ሚኒስትሩ ድረስ ሄዶ ብዙ ሽልማቶችን ተቀብሏል። ታታሪ ሰራተኛ ነው። በቀን ውስጥ ከ15 ሰዓት በላይ የሚሰራ ታታሪ ሰራተኛ ነው። እንዲሁም ትልልቅ ድርጅቶች ውስጥ ሰርቷል። አየር ኃይል፣ ኢንሳን ጨምሮ ማለት ነው። በአሁኑ ሰዓት ደግሞ የራሱን ስታርታፕ ካምፓኒ MIT Solution የሚባል ከፍቶ 10 ሰራተኞችን በስሩ ይዞ የተለያዩ ቴክኖሎጂ ምርቶችን እያመረተ የሚገኝ ወጣት ታታሪ ሰራተኛ ነው። ህልሙም በአጭር ጊዜ ውስጥ ተጽዕኖ ፈጣሪና ሀብታም መሆን ነው። እንግዳችንን እንቀበለው። ምናሴ ምናሴ ከኔ ጋር እንተዋወቃለን ከዚህ ቀደም። እሺ አዎ በደንብ። እኔም ተጣጣለሁ በነገራችን ላይ ቡና የለም ካለ ተጣጣለሁ። እንተዋወቃለን ግን የዛኔ ሳገኝ የሆነ ካምፓኒ ውስጥ ተቀጥረህ ይሁን ኦር ላይክ አይ ዶንት ኖ ግን የሆነ ካምፓኒ ውስጥ እየሰራህ ነው ማቀ? አዎ አዎ። ስለሱ ንገረኝ አመጣጥህ። ከሁለት አመት በፊት ለአራት አመት የሰራሁበት ካምፓኒ ነበር ኤሊያስ ኮምፒውተር ሶሉሽን ይባላል። ዛ ካምፓኒ ላይ የሼር ካምፓኒ ነው። ሼር ካምፓኒ ነው የተለያዩ ኮምፒውተሮችን ሶልቭ እናደርጋለን፣ አፕግሬድ እናደርጋለን እና ደግሞ ቢልድ እናደርጋለን እንደ አዲስ ኮምፒውተሮችን። ኦኬ ኮምፒውተር? አዎ። ከውጭ የሚመጡ ኮምፒውተሮች አሉ። ኦኬ። ለዛን ኮምፒውተሮች እዚህ አሴምብል እናደርጋለን። ኦኬ። ብትንትን ብሎ ነው ፓርቱ ይመጣል። እዚህ አሴምብሊንግ እንሰራለን። አሴምብሊንግ ከተሰራ በኋላ ደግሞ ሂት ጀነሬሽናቸውን እንቀይራለን። ኦኬ። ሌቭላቸውን ከፍ እናደርጋለን። ፕሮሰሰራቸው ራማቸው ይቀየራል። ሃይ ኳሊቲ እንዲኖራቸው ይደረግና ፕራይሳቸው ከፍ ተደርጎ ይሸጣል እኛ ካምፓኒ ላይ። ኦ ዛትስ ናይስ። እዛ ነበር የምሰራው። እዛ የተለያዩ ነገሮችን አፕግሬድ አድርጌያለሁ ማለት ነው ራሴ። ምንድን ነው ባክግራውንድ? ባክግራውንዴ በመጀመሪያ ኖሌጅ ሊኖር የሚችለው ዊዝ ኔቸር እና በትምህርት ነው። የኔ ደግሞ በተፈጥሮ ነው። እኔ ከሶስት ዓመት የጀምሮ እንደዚህ አይነት ነገር ላይ ነበርኩ። ሰው ግሮ እያደግኩኝ ስመጣ አየር ኃይል ገባው። ከቴክኒክና ሙያ ወደ አየር ኃይል ገባው። አየር ኃይል ደብረ ዘይት ያለው ደብረ ዘይት ደጀን አቪዬሽን ይባላል። ደጀን አቪዬሽን ውስጥ ገባሁኝ እና እዛ እየሰራሁኝ ነበረ። ከዛ ደግሞ ወደ የኢትዮጵያ ሳይንስ እና ቴክኖሎጂ ሚኒስቴር ሞስት የሚባል ካምፓኒ ነበር። ወደዛ ሽፍት እንደደረገ ተደረገ። አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ እንደገባና እንድማር ተደረገ። ተምርሃል? ከዛ ነው ግራጁዌት ያደረኩት በነገራችን ላይ። እንዴት እዛ ግን አንተዋወቅ? ስፔሻል ኮርስ ነበር እኛ ስንወስድ ነበር። ኦኬ ኦኬ። በኢኖቬሽኑ ስር ማለት ነው። እኛ ኖርማል ተማሪዎች ተብለን እስራኤል ምናምን የሚባሉ ልጆች ታውቃቸዋለህ? ሚኒቸር እስራኤል አር ማይ ፍሬንድስ። አንድ ባች ነን፣ አንድ ላይ ነው ተማርከው። አውቃቸዋለሁ። ያ አብዛኞቹን አውቃቸዋለሁ። እና ኢትዮጵያ ውስጥ ከሚገኙ ሁለት ሳይንስ እና ቴክኖሎጂ ዩኒቨርሲቲዎች ውስጥ ከሁለቱም አዋርድ አለኝ። አዋርድ ዛትስ ናይስ። ደግሜ የጠየቅኩ ሞር እንድትነግረን ስለፈለኩ። ያ እንትን ነው እውቅና ነው ይችግር እውቅና። ኦኬ። እውቅና ማለት ላይክ ለሰርቲፊኬት አዋርድ ብቻ ሳይሆን እውቅናም ጭምር ማለት ፓተንት ነው። ይሄ ፓተንት ብለው አው አሁን እየሰራው ያለው ቲንግ MIT Solution የሚባል ካምፓኒ አለኝ። ከተመሰረተ አራተኛ አመቱን ይዟል። ኦኬ። አሁን ላይ ግን ጠንክሮ በደንብ በስራት እየሰራ ነው የሚገኘው። ያ ቲክቶክ ላይ በደንብ እያየሁት ነው። አዎ ፕሮሞት እያደረግን ያለ ነው። በስሩ 10 ሰራተኞች አሉ። ፒሲቢ ዲዛይነሮች አሉ፣ አርኮች አሉ። ላይው ላይ ይሄ የቴክኖሎጂ ባለሙያዎች አጠቃላይ ከኛ ጋር አሉ። ጀስት አሁን የተቀጠሩትን ብቻ ነው 10 ያልኩ እንጂ ከኛ ጋር ፓርትነሮች ደግሞ አሉ። ሰው እየሰራን ያለ ነው ቴክኖሎጂ ላይ ነው። የተለያዩ ምርቶች እናመርታለን። የቻርጀር ምርቶች አሉ። የተለያዩ ዲቫይሶች፣ ኤሌክትሮኒክስ ዲቫይሶችን ለማምረት ነው እየተዘጋጀን ያለ ነው። ሌላኛው ደግሞ ስኩል አለን፣ ትምህርት ቤት አለን። የኮምፒውተር ሃርድዌር ገና ማለት ነው። አዎ ሃርድዌር ኢንጂነሪንግ እና ሶፍትዌር ኢንጂነሪንግ ግን ክራሽ ኮርስ ነው የምንሰጠው። ጀስት ሶስት መንዝ ምናምን እንደዚህ መንዝ እንደዚህ ምናምን ነው ኮርሱ። ቶሎ ወደ ስራ አፕላይ የሚያደርጉት ነው ኖሌጅ ማለት ነው። ዲቴይሉን ሳይሆን
ወደ ስራ የሚገቡበት ማለት ነው። ወደ ስራ የሚገቡበት አሁን ይሄን ነገር እንዴት ነው የተፈጠረው? የዛሬ 3 አመት 4 አመት ገደማ ያዳም ዩኒቨርሲቲ ተማሪዎችን ከ50 በላይ ባንድ መቀበል ችዬ ነበር። ባንድ ጊዜ 50 ተማሪ ያዳም ዩኒቨርሲቲ ተማሪዎችን ማለት ነው። ሶ እነኚህን ኮርስ እየሰጠን እንለቃለን። ከዛ እነሱ ወደ ቤታቸው ሲሄዱ ስራም ኮምፒውተሩ በዚህ ስራ ፊልድ የራሳቸውን ስራ መስራት ይችላሉ። ያ በጣም በነገራችን ላይ ኮምፒውተር ጥገና ምናምን ላይ ያሉ ሰዎች ዘአን አረን ጥሩ ገንዘብ ያገኛሉ አረን። ምክንያቱም ያው ስናሰራ ስለምናቀው ማለት ነው። ብር አለው ስራው። ያው የሆነ ነገር አርገውልህ 1000 ብር 1500 ብር ይቀበሉሃል። ሴፍ ነው አሚን አሪፍ ነው። አለው ገንዘብ አለው ገንዘብ ዋይስ ይመስለኛል። አዎ በሚገባ ኮምፔር ቱ መቀጠል ላይክ ላስር ወላል ተነጻጽሮ አይገባም። ያ አልተነጻጽሮ አይገባም። ፐር ዴይ 1000 ብር 1000 ከሰራ በቂው እኮ 30000 ብር ማለት ነው። ያ ፐር መንዝ ያ ፕላስ ደግሞ ፐር ዴይ ከዛ በላይም ልትሰራ ትችላል። ኢት ዲፔንድስ ያንተ ችሎታ ላይ ነገር ምንታ ትሰራለህ። አክቲቭ ኮንክ ያ እና እንደዚህ አይነት ነገሮች ላይ ነው። ሌላኛው ፕሮጀክቶች ላይ እንሰራለን። ከውጭ የሚመጡ ማቴሪያሎችን እዚህ ሜንቴን እናደርጋለን። ማለትም ይሄ የህክምና ላቦራቶሪ ኢኩዊፕመንት የሚባሉ አሉ አሁን እየሰራን ያለንበት ማለት ነው። ያ አይቻለሁ አዳማ ጀነራል ሆስፒታል ነው የምንድነው? አዳማ ጀነራል ሆስፒታል ሌላኛው ደግሞ ሜርስቶፕስ ኢትዮጵያ። ኦኬ የነዚህን ኮንትራክት ውስጥ ይሄ የባዮሜዲካል ኢንጂነሪንግ ስራዎች ማለት ነው። አዎ ይሄ ሂዩማን ማሽኖች አሉ ሂዩማን ሞኒተሪንግ የሚባሉ አሉ። ይሄ ሲቢሲ የሚባል አለ። የተለያዩ ማሽኖች አሉ ኤክስሬይ ማራይ ግን ይሄን ላይክ አሁን ብዙ ሰዎች እኔም ኤክስፒሪየንስ ይሄን ነገር ለማወቅ ስሩ በኮሌጅ ውስጥ በመናምን አልፎ ነው አርገው የሚያስቡት። ስለዚህ ይሄው የዚህን ሁሉ ማሽኖች ላይክ ጥገና ኖሌጁ ለመኖር አይ ቲንክ የካምፓኒው ሲኢኦ አንተ ነህ አይደለ? አዎ። ስለዚህ ዘ ቤስ ኖሌጅ ስለዛ ነገር ያለው አንተ ነህ ብዬ ነው የምገምተው። ልክ ነው በሚገባው ነው። ስለዚህ ያ ላይክ ከምንድን ነው ይሄን ሁሉ ኖሌጅ የሰበሰብከው? ኦኬ እንደዚህን ኮሌክሽን ልታገኝ የምትችለው መጀመሪያ ኩዊክ ለርነር መሆን አለበት። ፈጣን ተማሪ መሆን ከቻልክ ቀላል ነው የሚሆነው። አንተ ፈጣን ተማሪ ስለ by the way ኮሌጅ ተምራ ወይ ዩኒቨርሲቲ ቸርሰስ ለውጣ ይሄን ነገር ይሄን ታለንት ልታገኝ አይችልም። ያ I believe እኔ አምናለሁ። ይሄ ሪያሊቲ ነው። ምንድነው ፈጣን መሆን አለበት ለርን ስታደርግ ማለት ነው። እኔ በህይወት ይፈትቼ ማላውቀው ብዙ ማሽኖች ፈትቻለሁ። ግን ስፈታም ስገጥም ወይ ፊክስ አረጋው ምናምን ነገር በስራት ሪያሊቲውን ተከትዬ ነው። እና ደግሞ ኩዊክ ለርን ታደርጋለህ በፍጥነት ማሰመቻል ነው ባል ያለ በዛ ትንሽ በትክክል አንደርስታንድ ያላረኩ ነገር ካለ ትንሽ ፎልት ካለ ሙሉ ለሙሉ ታበላሽዋለህ። ይሄ ማለት ይሄ ላቦራቶሪ ኢኩዊፕመንት ማለት አንዱ ዲቫይስ በጣም ኮስቲ ነው። ኮስቲም ነው በጣም ሴንሲቲቭ ናቸው። ምክንያቱም ዳታቸው በጣም ፕሪሳይዝ መሆን ስላለበት የሚያወጣው ዳታ አይደለም ላይፍ ኦር ዴዝን የሚወስን እንትን ነው። በጣም በሚገርም ሁኔታ ስለዚህ ነዛን ነገሮች ፎሎ አድርጋ ነው የምሰራው ማለት ነው። ግን ያው ኤክስፒሪየንስ ደግሞ በጣም ወሳኝ ነገር ነው። ያው በቀን ስንት ሰዓት ትሰራለህ? በቀን 15 ሰዓት። ለምን እንደሆነ አላውቅም በጣም ሃርድ ወርከር ትመስለኛለና በቀን ስንት ሰዓት ትሰራለህ? 15 ሰዓት በቀን 15 ሰዓት። ስንት ሰዓት ነው ከእንቅልፍ የምትነሳው? 2 ሰዓት ጠዋት 2 ሰዓት ስለምታመሽ ነው? አዎ። ማታ የምትተኛውስ? ሜቢ 8 ሰዓት ወይ 7 ሰዓት። ቀን ሙሉ ምን ስታረግ ነው ትሎስኪ ንገረኝ። ሰው ጠዋት ትነሳለህ፣ ላንች ቁርስ ትበላለህ፣ ቁርስ ከበላህ በኋላ ስራ ትሄዳለህ። ስራ ከሰራህ በኋላ ያው ፕላን ይኖራል። ያቀርኩ ቦታ እያንዳንዱ ቦታ ትሄዳለህ። የተሳካው ተሳካ፣ ያልተሳካው ደግሞ አልተሳካም ማለት ነው። ስትመለስ ፕላኖችን በድጋሚ ሪት አድርጋቸዋለህ። ያ የተሳኩትን ተሳኩ ብለህ ሴፍ ታደርጋለህ፣ ያልተሳኩትን ደግሞ ለነገ የቀረው ነገር ካለ ምናምን እነኝህ ነገሮች አጠቃላይ እንትላለህ። ኒው የሆኑ ስትራቴጂዎችን ደግሞ ታወጣለህ። ቀን ሙሉ ስትል የተለያዩ ስራ ቦታዎች የምትሄድባቸዋለ። አሁን ለምሳሌ እኔ ዛሬ ከሰዓት ላይ ሁለት ቢሮዎች እሄዳለሁ። ከዛ ደግሞ ሁለት ሜንቴን ማድረጋቸው ቦታዎች አሉ። ከዛ የራሴ ቢሮ እሄዳለሁ። ይሄ ኔ ቅርም። ስለዚህ በቀን 15 ሰዓት በቀን 15 ሰዓት። ስለዚህ ላይክ በቀን 6 ሰዓት 5 ሰዓት እየሰሩ ውጤታማ መሆን ለሚፈልጉ ሰዎች ምንድነው ምክር? ምክንያቱም አሁን ብዙ ሰዎች ጧት 2 ሰዓት ገብቶ 4 ሰዓት ይጣሉ። 4 ሰዓት እስከ 8 ሰዓት ረፍት ነው። ከዛ ደግሞ ከ8 ሰዓት እስከ 11 ሰዓት ይሰራሉ። ግን ህይወቴ ለምን አልተቀየረም? የተሻለ ነገር ለምን አላረኩም? አይነት ሐሳብ ታያለ ሰዎች ላይ አይደል? ኦኬ ሚስጥሩ ምንድነው? አንተ ሁሉ ሰዓት የመስራት ስለ ልጆች የሉም? ልጅ የለህም አይደል? ትዳር አለ? የለኝም። ለማን ነው የምሰራው ታዲያ? ብዙ ሰዎች እንዲህ ስለሚሉ ወጣት ያጃቸው ላይ ለማን ነው የምለፈው? ግድ ወይ ልጅ ምናምን ከሌላቸው የሆነ ይሄ ኃላፊነቱ አይሰማቸው። ምንድነው ኢንስፓየር የሚያደርግ እንድትሰራ ረጅም ሰዓት?
እሺ እዚህ ምድር ላይ አሪፍ የሚባለው ነገር አጠቃላይ ለእኔ ይገባኛል ብዬ አምናለሁ። ጥሩ መኪና፣ ጥሩ ቤት፣ ጥሩ ብር፣ ጥሩ ምግብ፣ ኤቭሪቲንግ። አሁን ላይ ግን የቻልኩትን አጠቃላይ ኢነርጂ ተጠቅሜ እዛ ቦታ ላይ መድረስ እፈልጋለሁ፣ በመጀመሪያ ደረጃ ማለት ነው። በቃ እኔ አሪፍ የተባለ ሰዓት ማድረግ እፈልጋለሁ፣ አሪፍ ጫማ ብራንድ የተባለ ማድረግ እፈልጋለሁ። ሶ አዋን ቢ ሪች፣ በጣም ሀብታም መሆን ትፈልጋለህ፣ ጎል በጣም ስለዚህ የአንጌጅ ላይ ምንም የምቆጥበው ጉልበት የለም ነው እዛ ቦታ ለመድረስ። አዎ የሚመልስስ ነገር የሚመልሰኝ ነገር አይኖርም። እየሞከርኩ ነው ያሉት ፊክስ አደርገዋሉ ብዬ ነው ማምነው። እያንዳንዱ ነገር ሶሉሽን አያጣም። ስለዚህ ኢንስፓይሬሽን ሀብታም ሰክሰስፉል የሚባል ሰው መሆን ኢንፍሉዌንሻል መሆን ትፈልጋለህ ማለት ነው። አዎ በሚገባ። በዛው ፓዝ ነኝ ብለህ ታስባለህ? ምን አይነት ኮንዲሽኖች አሉ መሰለህ? እንዳቀድከው ነው መጀመሪያ፣ እንደ ፕላን ነው ሁሌ የምትንቀሳቀሰው። ሞራልህ ከወረደ ባይ ዘ ወይ፣ እኔ ጠዋት ላይ ስነሳ አሪፍ ሙድ ላይ ሆነ ካልተነሳ ሙድን አምጣው። አንዳንድ ነገሮችን ሊቭ አድርጋችሁ ተመልሰህ ስትመጣ ፊክስ ይሆናሉ። ባይ ዘ ወይ እንዲህ በጣም ጨቅጫካም አትሁን፣ ላዩ ላይ በጣም ተከራካሪም አትሁን። አንዱን ቢካለህ ወደ አንዱ ሂድና ሌላን ነገር ስራ። ያን ነገር እየሰራ የዚኛው አይዲያ ይመጣላል ከጭንቅላት ስለማይወጣ። ከዛ ተመልሰህ ትመጣና ይህን ፊክስ ታደርገዋል። ከእንቅልፍ ስትነሳ ሁሌ ደስተኛ ነህ? ሁል ቀን ስራ እንደሚጠብቀኝ ስለማውቅ አሁን ሁሌ ደስተኛ ነው። አንዳንድ ሰዎች አሁን ላለመስራታቸው ምክንያት ምን እንደሆነ ታውቃለህ? ጠዋት ሲነሱ በቃ የሆነ ደብሯቸው ከተነሱ በቀኑ ሙሉ ያልጋ ውስጥ መዋል ማሰብ ምናምን፣ እንደሱ አይነት ስሜቶች እንዴት ነው የምታሸንፈው? አሁን እሺ ከእንቅልፌ እንደተነሳው ብችል ሙዚቃ ቀስቅሶኝ ብነሳ ደስ ይለኛል። ካልሆነ ደግሞ በጠዋት እንደተነሳው ሙዚቃ ከፍታለሁ። ኢነርጃይዘር የሚባሉ ሶንጎችን ትከፍታለሁ። ሜይ ቢ ሮክ ሊሆን ይችላል፣ ሂፕሆፕ ሊሆን ይችላል። ግን በቃ እንዲህ ብዙ ሰዎች ግን አይመቻቸውም፣ እንዴት እንደሆነ ባላውቅም ማለቴ ኢቨን ጓደኞቼ አይመቻቸውም በጠዋት እንደዚህ አይነት ነገር መስማት ማለት ነው። በጣም ተጨቃጫቂ የሆነ ሙዚቃ ከፍተ ስለዚህ አንተ ውጣ እንደመባል አይነት ነገር ማለት ነው። አንተን ግን ሞቲቬት ያደርጋል። ዋናው በሚገርም ሁኔታ ሞቲቬት ያደርጋል። በየትኛውም ሰዓት ግን ሞቲቬት ያደርገኛል እንደዚህ አይነት ሶንግ ሲከፋም እንደምታደርገው ሙዚቃ አዳምጣለሁ። ስለዚህ ከሙዚቃ በጣም አታችድ ማለት ነው አይደል? አዎ። ወይ ብሶቴን ያባብሰዋል ወይ ደግሞ ብሶቴን ፊክስ ያደርገዋል፣ ከሁለቱም ነው። ስለዚህ ያንተ ስራ ከባድ የሚያደርገው ቴክኖሎጂ ላይ ነው። አሁን ካምፓኒም ያለ እየሰራህም ያለው ላይክ ሙሉ ጊዜ የሰጠ ቴክኖሎጂ ላይ ነው። አሁን ደግሞ ላይክ አሁን በዚህ ዘመን ደግሞ በጣም እንደውም ነንሰንስ የሆኑ ነገሮች ቫይራል የሚሆኑበት ዘመን ነው አይደለም? ሾርት ከት የሚባለው አቋራጭ መንገድ የሚባለው የነገሰበት ሰዓት ነው። ለምሳሌ አይደለም እኔ የምሰራው ለጀኔሬሽን ነው ሞንግ ይችላል የኔ ካምፓኒ ተግባባል። አሁን ለምሳሌ እንደ ኢስት አፍሪካ ማዘር ቦርድ አይሰራም፣ ማንኛውም ቦርድ እዚህ ክሬት አይደረግም። ሶ እኛ ካምፓኒ ኦርደር ብታደርጉን እናቀርባለን። ማዘር ቦርድ የፈለጋችሁትን ይህን ፕሮዳክት ኤሌክትሮኒክስ ፕሮዳክት ብጠይቁን እኛ አምርተን እናቀርብላችኋለን ማለት ነው። ያ የኛ ካምፓኒ ነው። ግን ምንድን ነው እያደገ ያለ ካምፓኒ ነው፣ አዲስ ካምፓኒ ነው ብያለው። ከአስር በላይ ሰራተኞች አሉ ብያለው። የተለያዩ ሰዎችን ከኛ ጋር እየቀላቀልን ያለ ነው ስቲል ነው። ነገር ግን የእኔ ኮንሰፕት ምንድን ነው አሁን ላይ አይደለም። በነገራችን ላይ እኔ ሚሊዮነር መሆን ፈልጋለሁ ብያለው፣ ግን አሁን እየሰራ ያለትኝ በቀን 15 ሰዓት ነው። ነገር ግን ከ35 ዓመቴ በኋላ እኔ ምንም አይነት ስራ መስራት አልፈልግም። ለምሳሌ ስንት ዓመት ነው? 24 24 በጣም ያንግ ነህ። ግን ሄዷል እያልኩ ነው። ከእንትን አንጻር ከፕላን አንጻር ነው ከፕላን አንጻር በስንት ዓመት ሚሊዮነር ሆናለሁ ብለህ ታስባለህ? 30 በ30 6 ዓመት በኋላ ኮንፊደንት ነህ? ሚሊዮነር ሲባል በነገራችን ላይ ሚሊዮን ካሽ ላናጣት እንችላለን። ባይ ዘ ወይ እሱ ግን ብዙ ሚሊዮነሮች እንዲኖሩ ነው ማለት። ብዙ ሚሊዮን ብር እንዲኖሩ አሴት ዋይስ ነው አንተ እያልከ ያለው? ሚሊዮነር ሆናለሁ አሴት ዋይስ ንብረቶች ምኖች ከዛ ሊያልፉም ይችላሉ፣ አሁንም ሊሆኑ ይችላሉ ይኖራሉ። ግን ፊውቸሪቲን ስታስብ በቃ እንዴት መሰለ ብያለሁ፣ እኔ ስራዬ ለጀኔሬሽን እንዲያልፍ ነው ካልኩ እኔ የልጅ ልጄ ግን ካምፓኒ ሌጋሲ እንዲያስቀጥል ፈልጋለሁ። ግን እዛ ቲክቶክ ላይ ያ ሴት ከሰላሳ ዓመት በኋላ የአይነ ፊዚካል አይኖራትም። የሆነ ፈለገ ብዙ ላይክ እና ብዙ ኤም ብታገኝ ማለት ነው ብታንቀጠቅጠውም ምንም ትርጉም የለውም። ብሮ ያንደስታን ዛስ ዋይ እንትን ያልኩ ብዙ ሰዎች ፎሎ ያንን ትሬንድ ነው የሚከተሉት። ተረተኛል የሆነ ዲስትራክቲቭ ነው ብዬ ስለማምን ያነሳሁት በጣም ዲስትራክቲቭ ነው።
እንደዚህ አይነት ነገር አለ ሚሰራውን ወጣት በጣም ዲስትሮይ የሚያደርግ ነገር ነው ሞቲቬሽኑን የሚያሳጣ ነው ምክንያቱም አንድ ላይክ እንደዚህ አይነት ነገር አርጎ በወር 100 ሺህ 200 ሺህ ሲያገኝ ስታይ አንተ ለፍተ ላብን ጠባርክ 15 ሰዓት ሰርተ 10 ሺህ ብር ኪስ ውስጥ ማስገባ ሲያቀተ ነገ እኮ አንተ ነው ውጤት አመጣው ግን ዛሬ ግን ተስፋ ሊያስቆርጥ ይችላል ብዙ ሰዎች እንደዚህ አይነት ሰዎች እንድትመክርልኝ ነው እነዛን አትዩ focus on your dream and tell me sir fallaku ne ndiyaqi anasawt okay ndi mesela ani abzenyo ngize kane ga mi serut sewoch atakalay hi yaserna yiseratenya manamne ent condition dinor alfelgu bale ani minde zan mamne mindino percent dinor achon alfelgu any company iyadega bemeta qoder nesu percentacho kef iyale nemeta ደሞስተኛ ሰው percent ነው we have the same mindset በነገራችን ላይ እዚህ ላይ እሺ ስለዚህ ምንድነው የሚሆነው እነሱ ሞቲቭ ይሆኑ ነው የሚሰሩት ላንተ አይደለም ለራሳቸው ነው ማለት ነው አሁን ለምሳሌ አንድ ቢሮ ሰራተኛ በቀጥረው maybe በ7000 ብር ነው በቀጥረው በ8000 ብር በቀጥረው አንተ ኢን ሚሊየንስ ያገኘ እሱን በ7000 ሞራል ላይ ኖሮም አይሰራውም ይሄን ስራ በነገራችን ላይ ማለትም ያለውን ኮንዲሽን ታቃለ እንግዲህ ላይፍ ላይ በጣም ከባድ ነገር ነው ይሆነ ያለው ኖሮ እየተወደደ ነው ያለው ምናምን ነገር በዚህ ላይ ደግሞ የሚያያቸው ነገሮች ይኖራሉ የሚመኛቸው ነገሮች ይኖራሉ ሶ በምን አክል ግዜ ውስጥ እነዛ ነገሮች ማግኘት ይችላል ብሎ ሲያስብ አቋራጭ ነው የሚያስበው ያ ወይ ነጭት ማረግ ነው የሚፈልገው ወይ ሰርቆ ምናምን ነገር ሶ ለለህ የምችለው ነገር ቢኖር ሁሉም ሰው ውስጥ የራሱ የሆነ ታለንት አለ በነገራችን ላይ አንተ ታስፈልገኛለህ ነው አንተ ራስህ ምክንያቱም ይሄን ስራ ይሰራል ያለው ያ ሰው ያስፈልከኝ ያለው ለኔ ያ አያ ይደጋግፋል ሁሉ ነገር ነው ሁሉም ነገር ይደጋግፋል አንተ ይሄን ነገር በማረግ ለኔ ይጠቅመኛል ለኔም ደግሞ ይጠቅመኛል አንተ ኤክስፒሪየንስን ሼር ስለምታረግልኝ ያ እንደዚህ አይነት ኮንዲሽኖች ስላሉ ሁሉም ሰው ስለ ራሱ የሆነ ነገር አለው ታለንት ሊሆን ይችላል በቃ ብቻ ግን ብቃት አለው ሁሉም በትርጉም ነው እዚህ ነገር ላይ ተፈጠረው ስለዚህ ኮንሰፕቱ ምንድነው ሁሉም ሰው ወደ ራሱ ትርጉም እንዲመጣ ነው የምንፈልገው ማለት ነው የራሱን ነገር እንዲያገኝ የራሱን ነገር እዛ ላይ ግን ዛሬ ቢጠቀምም ባይጠቀምም ተስፋ ሳይቆርጥ መታገል እስከመጨረሻው just የውጭው ዓለም ላይ ስናይ በጣም ከፍ ብሏል እነሱ ሄዷል በሚገርም ሁኔታ ሌላው ይቀር ይሄ ቦዲ ቢልደሮች አሉ አራምን ቦዲ ቢልደር ቦዲ ዲዛይነሮች አሉ በነገራችን ላይ አይታችሁ ከሆነ ቦርድ ዲዛይነር ቦዲ ዲዛይን ቦዲ አው አው እይ ጆሮአቸውን ቆርጠው ምናምን ኤሊያንስ ይመስል ያ እንኳን ጆፕ ነው ለነሱ ያ ያ ተከና ኤቭሪ ኦፖርቹኒቲ ነው ተጠቀማለት ምንም አይነት ነገር ውስጥ ይገባሉ እሺ በቀን 15 ሰዓት ፐርሰናል ጥያቄ ጠይቀህ ነው አንድ እሺ ስኪፕ ማድረግ ይችላል በቀን 15 ሰዓት ሰራለሁ ብለኛል 24 አመት ነው ገልፍሬንድ አለ አለኝ how do you manage ታዲያ time 15 ሰዓት እየሰራ ሴቶች ደግሞ time እንዲሰጣቸው ይፈልጋሉ እሱ እንዴ ነው ማኔጅ ያረከ ያለው ነው ማለት ነው አሁን ብዙ ሰዎች ደግሞ hard worker ሆኖ passion ይያላቸው somehow እንደዚህ አይነት ነገር ደግሞ timeአቸውን ይበላባቸዋል ካየ አይደለም በጣም ነው እንጂ እኮ ይበላ ስለዚህ understand this feel ስለማረግ ነው እሱ እንዴ ነው ማኔጅ የምታረገው እንደዚህ አይነት situation ውስጥ ላሉ ሰዎች እሺ እንዳጋጣሚ ሆኖ የምትረዳ girlfriend አለች እንደዛም ቢሆን ግን አስቀይማታለሁ በመሰራው ስራ ይሄ ማለት ምንድነው በቀን 15 ሰዓት ነው የምሰራው በፈለገች በሰዓት ትደውላለች እኔ girlfriend ነው ሴቶች እንደዛ ናቸው አስቡ አንተ የሆነ ስራ ይሰራ ሲደውልብ ያለው ፊሊንግ ላበላው ሆነ ምናምን አሁኑኑና ሳድ ነው የሚያደርገ እንደና እና ሌላ ታሪክ ነው የሚሆነው እና ሌላ ታሪክ ነው የሚሆነው በነገራችን ላይ አይታል ስልኬን አንተ ጋር ያ በጉልበት ነው ያስቆምኩ እሺ ፐር ዴይ ሚኒመም 100 ጥሪዎችን እንቀበላለን ኦኬ ላንሶም ማላንሶም 100 ጊዜ ግን እንደወላል ኢን ሚኒመም ነው ያልኩ እና ከዛ በላይ ነው በየቀኑ የሚደወለው አይ አይዮ ቢያንስ አንድ 10 አላየውም እስካሁን ኦኬ ስለዚህ አስበው ከዛ ውስጥ እሷ ተደውልልሃለች ሰው የሷን ስልክ ማንሳት ካለብህ ታነሳለህ እንደዚህ ጆሮ ላይ አርገህ ስራ ሰሰራ ያለው ፊሊንግ አስበው የሆነ ነገር ፌል ቢያረግብህ በጣም ሸር የሚያደርገው ሶ ማኔጅ ልታረግ የምትችለው ነገር ቢኖር በፕላን ሁሉ ትንቀሳቀስ በነገራችን ላይ እሷን ላቀብጣትም ላኖራትም የምችለው እኔ ብር ሲኖር ነው በረካ ላይ ብር ወዳለው ትሄዳለች ኤግዛክትሊ ስለዚህ እሷን በዚህ መንገድ
تيزات على لحم والت نو بالا فري تايم لسوا يون نجر تارجنا أبشي تارجات من أم نجر لسوا بفلوان تسيجات على ساعات سلالة شم بدام تام سجل ناس ميت جبو بدام وندوش بزوج زي أندرستان ما رجع لباتشو أنت يا لكم نجر بدام سلو ودر كتنو سينور هنو كو سوان متفلقو ما رجع مسجلو سلزي كدمي على سرام استد لكنو بينو أنا أرلم بمعنى أساسا لكنو ممكن أتوم سراون تتا كدمي على سواك ستة فيلي أركز ساعات تيدا لك I mean من مسألة تارجيتو girlfriend بتشارل girlfriend تيجي وانا قرأت شلي التاجا بات اسبوع اللي وانا شارل انا ليش اشي نوره هال لما انت اسرد رجلا اهون لي سيف كلار رك اهون لي متجنا بونا قرر يان دانو ايمان تنا قرنو future تين لي ابلاشوم لي استكا كلهم ميشلو سلزي اهون لما تارر قولي يان دانو movement كم استام بوالا راسني تاجيني ولا بيت اسبوع كم استام بوالا دالكو ريتش مون فلقالو بيجي هالو كانت هناك مكينة دي نورين فلقالو كذا بخلا بيت فلقالو عارف بيت تبالا عارف بدا ما عارف تبالا مواتنو سو زاري سالة سامتن كوان عقب تشين متاقيني بنا قرأت اللي مالتي سالة سامتي لأو ومست عقب تشي ميبي وين دمو يولد تامتي سستامت اللي جنورينو تامستامت بخلا مالتنو وردي عقب تالي جولدنو ما قيني سيزي بتدار بتعم تامنا اللي هوالتنو بمي قرموني تاو امنال بتدار ترار اني مثل نيريلو ديت التاسب تشارك ب 24 عامت ممكناتو وندوش تدار سيفرو سبيشالي هابتام يمون قد يالو وند بتلي سيتن بزو سيتوچ اندي نوروت انجي يفلغو تدار ما حسب يمسبسب قد اينورو لمن حسب انديت مثلا بيقانو علامهن اترسم چنقلات بيقيزو مياستاوس نغر يفلغال يان دمو ماغنيت متشلو بنسون سيتوچ بوشي ارغالو بوشي ارغوحال اي مين ستي اتراوس تزيلال بقالك responsibility የሚባለው ነገር ማለት ነው ያ ማታስ ገባታ ያለ ጧት ላይ ታያለ የምፈልገው ነገር ከሷ ታገኛለ ሶስት ሴቶች ሚሊዮን ነገር በዛን ተታረጋለ ማለት ነው ይሄ sexual drive የሚባለው attention የሚወስደው ነገር ሲሰበስብልህ ማለት ነው ይቀልጥ ያ destructive ነገር ነው እሱ ነገር ያ ለከለ ይሄ sexual drive ወንዶችን ከፓሽናቸው ያስወጣል በጣም በሚገርም ሁኔታ ያስወጣል ማስወጣት ያስወጣል ግን ያስወጣቸው ወንዶች አሉ How do they manage Guinness? Enjoy yaragu gin like they hard worker na manum qalu likena. Ah. Alla. Sala alla no sala maq no yeger alla yalku thing by the way. Gin strong no yaragge. I mean chill mitaragbet meter dilla yal. Ya yesawo. Ya yesawo maru someone who's drink marag fellegal chill marag mi fellegal kasituchi ga yimaragu fellegal. እንደዚህ አይነት ስላለ ሰው ይሁን እንደምርጫው ነው እና እንደምይረዳው ያን ነገር የሚያደርገው እሺ የዛሬ 5 አመት MIT ካምፓኒ ኤሌክትሮኒክስ የተባሉ ምርቶችን አጠቃላይ ያመርታል ብለን ነው እናስበው እኔ ፑሽ ማድረግም ድራይቭ ላረግም ፈልገውም ለ5 አመት ብቻ ነው ያንን ካምፓኒ ከ5 አመት በኋላ ራሴ ለቀዋለሁ ራሱን መንቀሳቀስ የሚጀምረው ራሱን በራሱ ጀነሬት ያደርጋል ኢንካም ያረጋል ኢንካም ያረጋል ራሱን ችሎ ግን እንዲቆም ነው የምፈልገው ስለዚህ ፓሲቭ እንዲሆን ነው የምፈልገው ከዛ በኋላ አው ያው ካታጎሪ አለው የራሱ የሆነ ካምፓኒ ስኩል አለው በየሃለው ከዛም በኋላ ኢንጂነሪንግ ዊዘርድ አለው የራሱ የሆነ የተለያዩ የሚሰጣቸው አገልግሎቶች አሉ ከማማከር አገልግሎት ጀምሮ ማለት ነው ማማከር አገልግሎት አለው ከማማከር አገልግሎት ውጪ ደግሞ ኦርደር የተደረገው ማሽን ዴቨሎፕ ያደርጋል ዲዛይነሮች አሉት ኢንጂነሮች አሉት ይሄን ነገር ራሱ የሚሰራበት ኮንዲሽን ላይ ነው ያለው ስቲል ነው ማለት ነው አሁን የተለያዩ ማሽኖችን ኦርደር ብታደረገ እናቀርባለን። ይሄ ከረሜላ ማምረቻ ማሽኖች አሉን፣ ይሄ ፔርለሲ ማሽኖች አሉን፣ የመጠጥ ማቀነባበሪያ አለን፣ ይሄ ቮድካ መስሪያ፣ አረቄ መስሪያዎች ሊሆን ይችላል፣ ሳሙና መስሪያ። ፔርለሲ ፕሮግራሚንግም ላይ ሰራላችሁ ማለት ነው? አዎ እንሰራለን። ኢቭን ዌብ ዴቨሎፕመንት እንሰራለን። ዌብ ዲዛይን እናደርጋለን። ዌብሳይቶች ኦርደር ከተደረገ እንሰራለን ማለት ነው። ቴክኖሎጂ ኢንስቲትዩት ነው። MIT solution ነው የሚለው። so solve me arago for everything for every problem technology nak kahone IT lay no IT ge tegana maninyonum negorocho solve yaragal man inda negerken like yesarra abacho yalla company lay yesarra yallo selezi sewoch indet yaginyo anten like bezi sira abraw liseru mifelgu lulu chilal indezaint passion yallacho sewoch lulu chilal mekniatum hullem kadadi sewoch ga bemesrat tamnal biya asbal yeah
አይደለም? አዎ እኔ ራሳቸውን አይዲያ ይዞ ፓርትነር ሊሆኑ የሚያስቡ ሰዎች ሊኖሩ ይችላሉ። እንዳንተ ቴክኖሎጂ ፍቅር ያላቸው በደንብ የሚገባቸው ቴክኖሎጂው ፓርትነርም ሆኖ የመሆን ሀሳብ ያላቸው ሰዎች ሊኖሩ ይችላሉ። ቢዝነስም አንተ ጋር ለማሰራት ኦርደር ለማድረግ ምክንያቱም ሀብታሞች ለምሳሌ አሁን እዚህ ሀገር ራሱ እንደዚህ አይነት ነገር እንደሚሰራ ማያውቁት ነገር አለ። አዎ አይደለም? እዚህ እንደሱ አይነት ተደራሽነት እንዲኖር ምን ላይ ያገኙ? እሺ አሁን ያ ሶሻል ሚዲያ ላይ MIT solution በሚል ጎግል ላይ ሰርች ብታደርግ ዌብሳይት አለን፣ ዩቲዩብ ላይ አለን ሳይት አለን፣ ቲክቶክ ላይ አለን። እዚህ አድራሻ ደግሞ ሄድ ኦፊሳችን አዳማ 04 ቀበሌ የድሮ ቀበሌ ፎክስ ሆስቲንግ ፎክ ላይ ነው። 04 ቀበሌ እንትን አለን ሱፐር ማርኬት አለ፣ ኤልዳና ሱፐር ማርኬት ይባላል። ኤልዳና ሱፐር ማርኬት ሶስተኛ ፎክ ላይ ታገኙናላችሁ። እዛ ሄድ ኦፊሳችን አለ በአካል መምጣት ከፈለጉ ማለት ነው። ሌላኛው ማንኛውንም ሰዎች እኛ እንቀበላለን። በመጀመሪያ ደረጃ ከኛ ጋር ምንም አይነት ነገር የሚፈልጉትን ሰዎች ፓርትነር መሆን ከፈለጉ ዌልካም ብለን የምንቀበለው። ኢንቨስተሮች ማለት ነው። ኢንቨስተሮች አብረን መስራት የምንችልባቸው ኮንዲሽኖች ስላሉ የእነሱን ኮንዲሽኖች ጠብቀን የራሳችንን ኮንዲሽን ጠብቀን ከኛ ጋር መስራት የሚችሉበት ኮንዲሽን አለ። ሁለተኛው ኦርደር ከተደረገን ኦርደር የተደረግነውን ማሽኖች አብዛኛውን እናቀርባለን ማለት ነው። አሁን ለምሳሌ የወርቅ መፈለጊያ ማሽኖች አሉ። ፓተንቶችንም በዛው ነገር የወርቅ መፈለጊያ ስቴል ሰምቻለሁ። ጎልድ ፋይንደሮች አሉ። ሌላኛው ይሄ ሚኒ ቆጣሪ የሚባሉ አሉ። ትናንሽ ቆጣሪዎች አሉ እኛ ጋር ማለት ነው። አሁን ለምሳሌ አሁን ያለንበት ይሄ ኮንዶሚኒየም ቤት ነው። ኮንዶሚኒየም ቤት ውስጥ ስንት ቆጣሪ ይኖራል? አንዱ ታወር ላይ ብቻ ሜቢ 30 በየክፍሉ ልክ አለ። በየክፍሉ ልክ 30 እንግዲህ አስበው ማለት በአንድ ታወር ላይ 30 ኖራ ብንል አንድ ኮንትሮለር ግን አለ። ይሄ 3 ፌዝ የሚቀበል ትልቅ ቆጣሪ አለ። ያ ትልቅ ቆጣሪ በኢትዮጵያ ብር ወደ 300 ሺህ ብር ነው የሚገባው። ለእያንዳንዱ ለትናንሾች ሚኒ ቆጣሪዎች ደግሞ ከ30 ሺህ ብር በላይ ታወጣለ። ለእያንዳንዱ ለአከራያችሁ ነው የምትከፍሉት ብሩን። የቆጠረውን ግን እዛው ላይ ሲስተሙ ላይ ታዩታላችሁ ማለት ነው። ሚኒ ቆጣሪ ዲቫይስ እኛ ክሬት አድርገን ለተወሰኑ ሰዎች ፐብሊሽ አድርገናል አቅርበናል። ስለዚህ እናንተ ከሆስቱ ወይም ያንም ኃይል ከሚሰጥ ሰው ከሚቀበለው ሰው መሀል ነው የምትሆኑት ማለት ነው። እዛ ላይ ምን ያህል እንደተጠቀምኩኝ ግጭትም አያመጣም ማለት ነው። ብርህን ማወቅ ትችላለህ። ስንም ታደርገው በኢትዮጵያ ብር ወደ 8000 ብር ነው የሚሸጠው። ፓተንትድ ነው? ፓተንት ነው የኔ ነው። ዛሬ 5 ዓመት ነው ፐብሊሽ ያደረግኩት። የተወሰኑ ባለሀብቶች አላገኘንም ነበር። አሁን ግን የተወሰኑ ፕሮዳክቶችን በራሳችን እየተንቀሳቀሰን እያመረትንና እየሸጠን ነው የምንገኘው። ሌላኛው እኛ ካምፓኒ ላይ የተሰሩ የተለያዩ ማሽነሪዎች አሉ። እንዳልኩ ያው ፓተንት ልትል የምችለው በራሳችን ክሬት የተደረጉ ሲሆኑ ነው። ግን ሃይኮፕ የተባሉ ዲቫይሶች አሉ እንዳሉ ሆኖ ኢትዮጵያ ውስጥ የማይመረቱ ነገር ግን የራሳችን ኢንቨንሽን የተባሉ ማሽኖች ዴቨሎፕ እያደረግን ያለ አሁን ፐብሊሽ እየተደረገ ያለ ማሽን አለ አዲስ። ባለፈው ይር ላይ የተሰራ ደግሞ ይሄ ቦምብ ፋይንደር ሹዝ አለን፣ ጫማ አለን። አይ ቲንክ የሆነ ፋና ላይ ነው የት ላይ አይቼዋለሁ ልበል። አዎ ፋና ላይ ነው፣ አዲስ ቲቪ ላይ ምናምን ብዙ ቦታዎች ላይ ቲቪ ፕሮግራሞች ላይ ያለው ሚዲያዎችን እንይዛለን። ያው ፐብሊሽ ማድረግ ለኛ ቀላል ነው። አዲስ ፕሮጀክት አለን በነገራችን ላይ፣ ሜጋ ፕሮጀክት ነው ለኛ። ግን ያው ከማድና ኢነርጂ ጋር ተስማምተን ከነሱ ካምፓኒዎች ጋር ተስማምተን ከተሰራ ሜቢ ፕሮጀክቱ ሊሆን ይችላል። ኒኩለር ፕሮንቴሽን ነው። ኒኩለር ዋ ፕላንቴሽን ፕላንት ማድረጊያ ነው። ኦኬ ካምፓኒ እንትኑ ነው ፋብሪካው ነው። እኛ ሞዴሉን እየሰራ ነው። ሞዴሉ ግን ኤምር ይሰራል። ኦኬ ዛት ኢዝ ኤሌክትሪክ ማመንጫ ነው። ኤሌክትሪክ ለማመንጨት ነው። አክሰለሬት ማድረጊያ ያለው ነው ያለው። እሱ ነገር ዴቨሎፕ ያደረግን ያለ ነው በኢንጂነሮቻችን። ሌላኛው ደግሞ ይሄ ለአካል ጉዳተኞች የተለያዩ ሮቦቶችን እየሰራን ያለ ነው። አሁን አንድ የተሰራ አለ። ባዮኒክ አርም አለን፣ አርሞች እጆች ማለት ነው። ቲክቶክ ላይ ተለቋል፣ ዛሬ ነው የተለቀቀው ቪዲዮ። እታች እናደርገዋለን። እና ባዮኒክ አርም ነው። ኦርደር ስታዘው በስርዓት እጁ ይሰራል ማለት ነው። ሮቦት ነው። ሰው እጁ እዚህ ጋር ከሌለ እዚህ ላይ ይገጠምለታል። ከምን ጋር ነው ትእዛዙን የሚቀበለው? ከዚህ ጅማች ላይ ጅማ ተርፈ የለ ያ እዚህ ላይ የምትለጠፋለች ትንሽዬ። እንዴት ነው ላይክ እንትኖቹን ሴንስ የምታደርገው? ላይክ ለምሳሌ ኢፍ አይ ዋን ጥንቾች አሉ። እነዛን ጥንቾች ሴንስ ያደርግና ያዝ ልቀቅ የሚለውን ነገር ኦርደር ያደርጋል ማለት። ስለዚህ መያዝና መልቀቅ ነው የሚሰራው ማለት ነው። መያዝ መልቀቅ አለው።
ሁለት አይነት ታይፕ ነው የሚያዝና መልቀቁ ላይ በትንሹ የሚያዝና በትልቁ ሃይና ሎ አለ። ሲግናል ነው ሴንስ የሚያደርገው እዚህ ጋር የምታደርጉት ነገር የጡንቻውን ሲግናል ነው ሴንስ የሚያደርገው። ሲግናል ነው ያው አሁን አርም ላይ እጅ ላይ ብቻ ስለጀመረ ነው እንጂ ሌጎች አሉ። ሌላኛው ደግሞ ካስፈለገ ከብሬን ጋር የሚገናኝ ያለን ሲስተም ብሬን ኮንትሮል ሲስተም ማለት ነው። ከብሬን ጋር ኮንታክት ይደረገና ፓራላይዝ ሙሉ ለሆኑ ሰዎች የፈለጉትን ነገር ዛት በጣም እኮ ኮምፕሊኬትድ ሳይንስ አይደለ? ኤሎን ማስክ ፕላን እኮ ነው አይደለ? አሁን ፓራላይዝ ምናምን ኒውሮሊንክ የሚል ካምፓኒ ከፍቷል መሰለኝ አይደለ? አሎ አዲስ ኮንሰፕቱ ከእሱ ጋር የሚገናኝ ነገር ነው እያልከኝ ያለው? የእሱ ሞር ኦፍ ስካል ውስጥ ነው የሚደረገው። ስንት አይነት መሰለ ያለው? ሱስቴን ነው ያለው ብሬን ሴንሰር። አንድ ከላይ ዝም ብሎ እንደ ሄድሴት የሚደረጋለ፣ ሁለተኛው ደግሞ ቆዳ ውስጥ የሚቀበራለ፣ ሶስተኛው ደግሞ ብሬን ውስጥ የሚገባለ። የመጀመሪያው ሌቭል ላይ ነው ያለ ነው። ምንድነው ሴንስ የሚያደርግ ማለት ነው? ሴንስ የሚያደርግ ነው ሄድሴት። በቃ እንደ ኤልፎን አይነት ነገር ነው የምታደርገው። ከዛም በኋላ ሴንስ ያደርጋል ማለት ነው። የፈለግከውን ኦርደር ታደርጋለህ። ለምሳሌ ይህ ቬክል ተንቀሳቃሽ ቤት ውስጥ የምትንቀሳቀስበት ትንሽ ሮቦት ካስፈለገ ላይ ሆነ የተቀምጠ የምትሄድበት ከሆነ ፓራላይዝ ከሆነ ሰውዬው ኦርደር ያደርጋል እንደሚፈልገው ማለት ነው። መንቀሳቀስ ይችላል። ስቲል ሳይንሱ እንትን ነው የተወሳሰበ ይመስላል። አንደርስታንድ ለማድረግም ትንሽ እንትን ይላል። አዎ ፊቸርታችንን ያው ለማሳመር ያክል ነው። አይ ሚን አሁን ለምሳሌ ኢትዮጵያ ውስጥ ሾው አለ አንድ ቲቪ ላይ ነው ወይ ኢቤስ ላይ ነው ያለው ቲክቶክ የሚባል ኢቤስ ላይ ፕሮግራም አለ። ሰለሞን ቲክቶከሮች የሚያቀርብበት ነው። ሰለሞን ይሄ ቲክቶክ ቴክኖሎጂ ቶክ አይደል? ቲክቶክ ያ ከቲክቶክ ጋር ተገናኝቶ ቢንኮን እሱን አንድ ሊንክ ለማድረግ የሞከርኩ ነው። እሺ ቲክቶክ እሺ። እሱ ላይ በደንብ እየገለጸው ነው የሚገኘው። በነገራችን ላይ እንደነሱ አይነት ሲስተም እንዲኖረን እንፈልጋለን። ቴክኖሎጂ ፕሮግራም ያ መስራት ፈልጋለሁ በካምፓኒው ስም ማለት ነው። ማይቲ በሚለው አሁን ጀምረን ነበረ። ባለፈው ሚዲያዎችን እያናገርን ያለ ነው። ሜቢ አክሰፕት ካደረጉት እንጀምራለን። ለምን በቀጣይ መንስላል? ዳስ ናይስ አሪፍ ነው። ፕላስ ደግሞ እንትኑም ላይ በጣም ፎከስ ብታደርጉ ደስ ይለኛል። ዋናው ፖይንት የምንም ነገር ለጀኔሬሽን ማስተላለፍ ስለሆነ ይሄ ስኩሉ ላይ በጣም ፎከስ ብታደርጉና ከታች ደግሞ በጣም ኢንትረስት ያላቸውን ሰዎች እንትን ብትሉ ደስ ይለኛል። በጣም አመሰግናለሁ ስለመጣ። እንደነገርከኝ ከሆነ በጣም ቢዚ ነህ፣ ስልክህም እየጮኸ ነው። ታይምን እንትን ብለህ ስለመጣ ቴንክ ዩ በጣም። አይ ሆፕ ከአምስት ዓመት በኋላ ትልቅ ቦታ እንገናኛለን። ከዛ በፊትም ደግሞ በተለያዩ ምክንያቶች እንገናኝ እንችላለን። ደስ ይለኛል በጣም አመሰግናለሁ። እሺ ቴንክ ዩ። እሺ ብራዘር ናጀምጭ ኦ ማይ ጋድ